እሺ እንደምን አላችሁ ተማሪዎች በዛሬው ቪዲዮ ሜጀሪንግ ሌንግዝ ወይም ደግሞ ርዝመትን እንዴት መለካት እንችላለን የሚለውን እናያለን ስለዚህ በመጀመሪያ ደረጃ ርዝመት ወይም ደግሞ ሌንግዝ ማለት ምን ማለት ነው የሚለውን እንይ so length is the distance between two points ይላል ያ ማለት ምን ማለት ነው ሌንግዝ ማለት ወይም ደግሞ ርዝመት ማለት በሁለት ነጥቦች መካከለ ያለ ርቀት ነው ይላል ለምሳሌ እዚህ ጋር ሁለት ነጥቦችን ብናይ እዚህ ጋር ለምሳሌ እንደምታዩት ሁለት ነጥቦች አሉ አንደኛው እዚህኛው ጋር አለች ሌላኛው ደግሞ እዚህኛው ጋር ነገር አለች ማለት ነው ስለዚህ ሌንግዝ ወይም ደግሞ ርዝመት የምንለው በሁለቱ ነጥብ መካከለ ያለውን ርቀት ነው ማለት ነው ስለዚህ እሱን እንዴት ነው መለየት የምንችለው ስለዚህ የተለያየ ኢንስትሩመንት ወይም የተለያየ የመለኪያ መሳርያዎችን በመጠቀም ይሄን ለክተን በማግኘት ምን ያክል ከአንደኛው ነጥብ እስከ ሌላኛው ነጥብ ምን ያክል ርቀት እንዳለው መለካት እንችላለን ወይም ማወቅ እንችላለን ማለት ነው ስለዚህ ባጭሩ ይሄንን ይመስላል ሌላኛው ደግሞ ሌንግዝን ለመለካት ወይም ደግሞ ለመጻፍ ስንፈልግ የምንጠቀምባቸው የተለያዩ ምልክቶች አሉ ወይም ሲምቦልስ የምንላቸው አሉ ያ ማለት ለምሳሌ አንዳንድ ጊዜ L ብለን እንወስድ እንችላለን አንዳንድ ጊዜ S አንዳንድ ጊዜ B አንዳንድ ጊዜ H ስለዚህ ሁሉንም መጠቀም ትችላላችሁ በመትፈልጉት ጊዜ ማለት ነው ስለዚህ እነሱንም አብራን የምናይበት ክፍል ነው የሚሆነው ሌላኛው ደግሞ ሌንግዝን ስንለካ አሁን SI ዩኒት የምንለዋለን ወይም ደግሞ ዓለም አቀፋዊ መለኪያ አሃድ ይያልን የምንጠራው የመለኪያ መሳርያው ሜትር ነው የሚሆነው ስለዚህ ለምሳሌ ሌንግዝ እኩል ነው 10 ሜትር 20 ሜትር 30 ሜትር ይያልኩ ካስቀመጥኩ ያስቀመጥኩ ያለሁበት ዩኒት SI ዩኒት ወይም ደግሞ ዓለም አቀፋዊ መለኪያ አሃድ ነው ማለት ነው ስለዚህ እሱንም እናያለን ሌላ ግን ከነዚህም በተጨማር ደግሞ ነን SI ዩኒት ወይም ደግሞ ዓለም አቀፋዊ መለኪያ አሃድ ያልሆኑ ነገር ግን ከሜትር ጋር ቀጥተኛ ግንኙነት ያላቸው ሌሎች መለኪያ መሳርያዎች አሉ ለምሳሌ ሚሊሜትር በሚሊሜትር ልንለካ እንችላለን በሴንቲሜትር ልንለካ እንችላለን በኪሎሜትር ልንለካ እንችላለን ስለዚህ እነዚህ ነገሮች ሁሉ የምናይበት ክፍል እዚሁ ሌንግዝን እንዴት መለካት እንችላለን ኦር ደግሞ how we measure length የሚለው ክፍል ውስጥ ምናየው ይሆናል ስለዚህ SI ዩኒት ከተባለም ሜትር ወይም ደግሞ ባጭሩ m ብለን ምናስቀምጣት ነገር ነው የምትሆነው ሚሊሜትርን ለማስቀመጥ ደግሞ mm ብለን ወይም ደግሞ በስሞል ሌተር mm ብለን እናስቀምጠው ይሆናል ሴንቲሜትር ለማስቀመጥ ደግሞ cm ይያልን ነው እናስቀምጠው በኪሎሜትር ከሆነ ደግሞ ማስቀመጥ የፈለግነው km ብለን ነው እናስቀምጠው ልክ እንደዚህ ነው እናስቀምጣቸው ማለት ነው ስለዚህ ሌንግዝን ስንለካ ከዚህ በኋላ ምንጠቀምባቸው ዩኒቶች እነዚህ ነው የሚሆኑት ከነዚህ ውስጥ ነው የምናየው ለምሳሌ አሁን እዚህ ጋር ያለውን ነገር እንለካ አሁን ከዚህኛው ነጥብ እስከዚህኛው ነጥብ ምን ያክል ይረዝማል የሚለውን ስንለካ ለምሳሌ አሁን በማስመሪያ ብንለካው ልክ እዚህ ጋር እንደምታዩት ሴንቲሜትር ነው የሚነግረኝ ስለዚህ በሴንቲሜትር ነው የሚነግረኝ ያ ማለት 1 2 3 4 5 እያለ ይቀጥላል ማለት ነው ስለዚህ ከዚህኛው ነጥብ እስከዚህኛው ነጥብ ድረስ ምን ያክል ርቀት ነው ያለው እዚህ ጋር ስንለካው ልክ እንደምታዩት ይሄን ቁጥር ሄደን የት ጋር ነው የምታርፈው ሁለተኛው ነጥብ 11 ላይ ታርፋለች ማለት ነው ስለዚህ 11 ምንድነው ማለት ነው ያው ከዚህም በፊት እንደሚታወቀው አንድን ቁጥር ወይም አንድን ልኬት ስንወስድ ምን ጊዜም ቁጥሩን ብቻ አናስቀምጠም 11 ምን የሚለውን ምን ለሚለው ደግሞ ማስመሪያው ላይ ተጻፈው ነገር ካያችሁት ማስመሪያው በመንደነው የሚለከው ወይም ያስቀምጠው በሴንቲሜትር ነው ስለዚህ 11 ሴንቲሜትር ይሆናል ማለት ነው ስለዚህ እንዴት ነው ማስቀመጥ ምን ይችላል ይሄ ነገር ይሄን ለማስቀመጥ ምን ማጠቀም ይችላል ማለት ነው አንደኛው ምልክቶቹ ምንድናቸው ይላል L S B H ነው ስለዚህ ከፈለገ አንድ ሰው L equals to 11 ሴንቲሜትር ወይም ደግሞ L እኩል ነው 11 ሴንቲሜትር ብሎ ያስቀምጠው ይችላል S እኩል ነው 11 ብሎ ያስቀምጠው ይችላል B እኩል ነው 11 ሴንቲሜትር ብሎ ያስቀምጠው ይችላል H እኩል ነው 11 ሴንቲሜትር ብሎ ያስቀምጠው ይችላል ማለት ነው ስለዚህ የፈለጋችሁትን ሲምቦል ተጠቀሙ እዚህ ጋር ዋናው ግን ለክታችሁ ያገኛችሁትን ነገር በምን እናስቀምጣለን የሚለውን በትክክል እንድታዩት ወይም እንድትረዱት ነው ዋናው ነገር ስለዚህ እዚህ ክፍል ውስጥ እንዳየነው አንድን ርቀት ለመለካት የምንጠቀምባቸው አንደኛ ዩኒትስ አይተናል ያ ማለት ከሜትር ጀምሮ እስከ ኪሎ ሜትር ድረስ ያሉትን ነገር አይተናል ሌላኛው ነገር ደግሞ እዚህ ጋር የምናየው ነገር ምን ይሆናል ማለት ነው መሳርያዎቹስ ምንድናቸው ምን ለካበት መሳርያ ለምሳሌ እዚህ ጋር በምን መሳርያ ነው ለካውት መሳርያው ይሄ ማስመሪያ ወይም ደግሞ ሩለር የምንለው ነው ማለት ነው ስለዚህ ነገር ግን ርቀትን ለመለካት ማስመሪያ ብቻ ነው እንደምንጠቀመው ማስመሪያ ብቻ ነው የምንጠቀመው ከዚህ በፊት እናንተ አሁን ለምሳሌ ወይ ቁመታችሁን ተለክታችሁ የምታውቁ ሆነ ወይም ቤታችሁ ውስጥ የሆነ ነገርን የቤታችሁን ግድግዳ ወይም ስፋቱን ለማግኘት ተለክታችሁ የምታውቁ ከሆነ ወይም ጠረጴዛ ለክታችሁ የምታውቁ ከሆነ እስኪ እነዚህ ነገሮች ሁሉ ለመለካት አንድ አይነት ነገር ነው እንደምንጠቀመው እሺ ስለዚህ ለሁሉም አይነት ርቀት አንድ አይነት መሳሪያ እንጠቀምም ያ ማለት ማስመሪያ ሩለርን እንጠቀምበት የሆነ ነገር ይኖራል ለምሳሌ አሁን የመጽሐፋችሁን ሌንግዙን ስፋቱን
ወርዱን ምናምን ለማግኘት የምትጠቀሙት አሁን ማስመሪያችሁን ይሆናል። ያ ማለት በማስመሪያችሁ ተለካላችሁ፣ ለምሳሌ እንግዙንና ቁመቱን ተለካላችሁ። ከዛ ሁለቱም ተባዙ ማንን ታገኛላችሁ? ስለዚህ ለመጽሐፍ መለኪያነት ማስመሪያ መጠቀም ትችላላችሁ ማለት ነው። ሌላኛው ነገር ደግሞ እኔ ለምሳሌ አሁን ብላክ ቦርድ ለኩ ብትባሉ ወይም ደግሞ ከዚህ በፊት አይታችሁ መታቆ ከሆነ ግንባታ የሚሰሩ ሰዎች የሚጠቀሙትን መሳሪያ አይታችሁ ልታቆ ትችላላችሁ። ስለዚህ ምን አይነት ነገር ነው የሚጠቀሙት? እሱን ምን እንላለን ማለት ነው። እዚህ ጋር ልክ እዚህ ጋር እንደምታዩት የዚችን አይነት መሳሪያ ናት የምትሆነው። ስለዚህ በዚች ነው የሚለኩት። አሁን እቺ ምን እንላታለን ማለት ነው? ቴፕ ሜዥር እያለን እንጠራታለን። አብዛኞቻችሁ አይታችሁ አትታቁ ትችላላችሁ። ሌላ ቦታ የት ጋር ልናገኛት እንችላለን? እችን ሌላ ቦታ አይታችኋት የምታውቁ ከሆነ ለምሳሌ ልብስ ምናምን የሚሰሩ ሰዎችን ልብስ ስፌት አካባቢ ልታገኛት ትችላላችሁ። ወይም ደግሞ የተለያዩ ነገሮች ሊለኩ የሚችሉ ለምሳሌ እንደ ጣውላ ቤት ወይም ደግሞ የተለያየ ፈርኒቸር የሚያመርቱ ድርጅቶች ጋር ሄዳችሁ የምታውቁ ወይም አጋጣሚውን አግኝታችሁ የምታውቁም ከሆነ እንደዚች አይነት መሳሪያ በመጠቀም ወይም ቴፕ ሜዥር የምንላትን አይነት መሳሪያ በመጠቀም የተለያየ ነገር ይለካሉ ማለት ነው። ያ ማለት በአጭሩ እዚህ ጋር ለማየት እንደሞከር ነው ማስመሪያ ወይም ሩለር የምንጠቀመው አነስ አነስ ያሉ ነገሮችን ለመለካት፣ ለምሳሌ እንደ መጽሐፍ ወይም የስልካችሁን ቁመቱ ለማግኘት፣ እንደዚህ እነዚህ ነገሮችን ለመለካት እነሱ ልንጠቀም እንችላለን። ነገር ግን ነገሩ ረዘም እያለ ወይም ሰፋ እያለ በሄደ ቁጥር ግን ለመለካት የግድ ምን እንጠቀማለን ማለት ነው? ከዚህ ረዘም ያለ መሳሪያ እንጠቀማለን። ስለዚህ እሱ ረዘም ያለው መሳሪያ ደግሞ እዚህ ጋር እንደምታዩት ቴፕ ሜዥር የምንለው ነው። ሶ ይህንን በመጠቀም መለካት እንችላለን ማለት ነው። ሌላኛው ደግሞ ልክ የዚህን አይነት መሳሪያ ያው አብዛኛውን ጊዜ እየተለመደ ላይሆን ይችላል፣ ግን አልፎ አልፎ ልታገኙ ትችላላችሁ። ያ ማለት ካርፔንተር ሩለር እያልን የምንጠራው አይነት ማስመሪያ ነው የሚሆነው። ይህ ምንድን ነው? ለመለካት በምንፈልግበት ጊዜ ይህንን ነገር በደንብ እንዘረገዋለን። ከአንደኛው ጫፍ እስከ ሌላኛው ጫፍ ድረስ ወጥረን ስንይዘው እየተዘረጋ እየተዘረጋ ይሄዳል። ከዚያ በኋላ እሱን የምንፈልገው አካል ላይ በማስቀመጥ ለመለካት እንጠቀምበታለን። ልክ ይህም እንደ ሜትር ረዘም ረዘም ያሉ ነገሮችን ለመለካት ነው የምንጠቀምበት። ሌላኛው ነገር ደግሞ ይሄኛው ልክ እንደምታዩት ይህንን አጣጥፈን በመያዝ ወይም አንድ ላይ አጣጥፎ በመያዝ ለአያያዝ አመች እንዲሆን ተደርጎ የተሰራ ነው የሚሆነው። ቴፕ ሜትሩ ላይ ምንድነው የሚያደርገው? ራሱ እየተጠቀለለ ወይም ደግሞ የራሱን ውስጥ ላይ የራሱ የሆነ መጠቅለያ ስፕሪንግ ይኖረዋል። እዛ ላይ በመጠቅለል ይህንን ረጅም የምንለውን ፓርት ውስጥ ላይ ሰብስቦ ይዝልና ስንፈልግ ደግሞ ጎትን ስናወጣው ደግሞ የምንፈልገውን ድረስ ለምሳሌ እዚህ ጋር የምታዩት ከሆነ ቁጥሩ በደንብ የሚታያች ከሆነ ይህ አሁን ለምሳሌ 5 ሜትር ድረስ መለካት የሚችል ነው የሚለን። እዚህ ጋር 5 ሜትር ድረስ መለካት ይችላል። ከዚህም በተጨማሪ ሌላ ምናልባት መንገድ ላይ ኮንስትራክሽን ሲሰሩ አይታችሁ የምታውቁ ከሆነ በረጅሙ መዘርጋት የሚችል ያ ማለት ለምሳሌ በ100 ሜትር ወይ በ200 ሜትር ወይም ደግሞ እስከ 500 ሜትር ድረስ ሊረዝሙ የሚችሉ ረጃጅም የሆኑ መለኪያዎች አሉ። ያ ማለት መንገድ እየለካን ስንሄድ መንገድ በጣም በባዶ ረጃጅም ስለሚሆን ከአንድ ቦታ ሌላ ቦታ ላይ ለመጠቀም እነዚህን ሩለር እና ቴፕ ሜዥር መጠቀም ስለማንችል ረጃጅም የምንላቸውን አይነት መሳሪያዎች እየጠቀለል እንጠቀምበት እንችላለን። አብዛኛውን ጊዜ ታችሁ የምታውቁ ከሆነ የዚህን አይነት ምስል አለው። እሱንም ተጠቅመን መለካት እንችላለን። ዋናው ነገር ግን ምንድነው? እናንተ በደንብ አካባቢያችሁ ላይ ሲለካ ስታገኙ፣ ማንኛውም ነገር ሲለካ ስታዩ በምን አይነት ነገር ነው እየተለካ ያለው፣ ምን አይነት ነገርስ ነው እየተጠቀሙ ያሉት የሚሉትን በደንብ ማስተዋል አለባችሁ። ምክንያቱም ዋናው የዚህኛው ኮርስ ዓላማ ወይም ደግሞ የዚህ ትምህርት ዓላማም ነገሮችን በምን መለካት እንችላለን፣ ያ ማለት በትክክለኛ መለኪያቸው እንዴት መለካት እንችላለን የሚለውን ሊያሳየን የሚችል ነገር ስለሚሆን ነው። ሌላኛዋ ደግሞ እዚህ ጋር እንደምታዩት ደግሞ ይችን የአብዛኞቻችሁ ወደ ትልልቅ ፋብሪካዎች ወይም ወደ ትልልቅ ዲዛይን ወደሚደረግበት ሩም ካልሄዳችሁ ላታገኟት ትችላላችሁ። ይችኛዋ ደግሞ ቨርኔር ካሊፐር እያልን የምንጠቅሳት የርቀት መለኪያ አይነት ናት። ይችኛዋ ከሌሎቹ ለየት የሚያደርጋት ምንድን ነው? በጣም ትንንሽ ነገሮችን ለመለካት የምንጠቀምባት ነገር ነች። ያ ማለት መለካት የምንፈልገው ነገር በጣም ሳይዙ በጣም ትንሽ ከሆነ ወይም ደግሞ መጠኗ በጣም ትንሽ ከሆነች የእሷን ትክክለኛ ልኬት ለማግኘት በዚህ በቨርኔር ካሊፐር ተጠቅመን መለካት እንችላለን ማለት ነው። ያ ማለት ለምሳሌ አሁን አንዳንድ ጊዜ የኤሌክትሮኒክስ መደብሮች ጋር ሄዳችሁ የምታውቁ ከሆነ ወይም ደግሞ የተበላሸ ቴፕ ወይም ቴሌቪዥን ወይም ስልክ አይታችሁ የምታውቁ ከሆነ ውስጥ ላይ በጣም ብዙ ጥቃቅን ነገሮች አሉ አይታችኋቸው የምታውቁ ከሆነ። ስለዚህ እነዚህ ጥቃቅን ነገሮችን አሁን መለካት ብፈልግ በማስመሪያ መለካት አስቸጋሪ ነው የሚሆን ወይም ደግሞ ያንን በትክክል መለካት ስለማይቻል የተሻለ የሚሆነው ምንድነው ማለት ነው? በቨርኔር ካሊፐር መለካት ነው። ያ ማለት ከሚሊሜትር ባነሰ ነገር ሁሉ መለካት እንችላለን። አሁን እናንተ የምታውቁት እስካሁን ማስመሪያ ለምሳሌ አሁን
ማስመሪያችሁን በመጠቀም የምትለኩት አሁን በትንሹ ሚሊሜትር ነው አይደል የምትለኩት? በሚሊሜትር ከዛ በሴንቲሜትር ከዛ በሜትር ያለ ከፍ ያለ ይሄዳል። ስለዚህ እንደዚህ ያለ ይሄዳል። ነገር ግን ከሚሊሜትርም ያነሰች ነገር መለካት ብትፈልጉ የምትጠቀሙት ይችን ቨርኒየር ካሊፐር የምንላትን የማቴሪያል አይነት ነው የምትሆነው፣ ወይም ደግሞ የመለኪያ መሳሪያ አይነት ነው የምትሆነው ማለት ነው። ባጭሩ በጣም ብዙ አይነት ርቀትን ለመለካት የምንጠቀምባቸው ቴክኒኮች ይኖራሉ። በዋናነት ግን እነዚህን ካያችሁ ሌሎቹን ደግሞ በሌላ ጊዜ ያቸው ይሆናሉ። ስለዚህ በሌላ ክፍል እስከምንገናኝ ድረስ ደህና ሁኑ።